ኢትዮጵያውያን ወደፊት በጋራ ለሚጽፉት የጋራ ታሪክ ወደፊቱ ላይ ማተኮር እንዳለባቸው ይገለጻል። ኢትዮጵያ ከረጅም ታሪኳ ባሻገር በርካታ እሴቶች፣ ባህሎችና በየአካባቢው ያልተነኩ የተፈጥሮ ሀብቶች አሏት። እስቲ ወደ ነሐሴ 2012 ልመልሳችሁ። ገበታ ለሀገር ኦፊሻሊ ኮሚቴው ስራውን የጀመረበት ቀን ዛሬ ይሆናል። ጠቅላይ ሚኒስትር አብይ አህመድ ነሐሴ 2012 የገበታ ለሀገር ውጥንን ይፋ ያደረጉበት ዕለት ሆኖ ተመዘገበ። የገበታ ለሸገር ፕሮጀክቶች ተጠናቀው ሁለተኛው የገበታ ለሀገር ፕሮጀክቶች ምዕራፍ ሲበሰር አስፈሪው የኮቪድ ወቅት ነገሩን እውን ለማድረግ ያስችል ይሆን የሚል ስጋትን ይፈጥር ነበር። የገበታ ለሀገር አላማም ተፈጥሮን ሳይያውቁ ተፈጥሮ የሰጠንን በልኩ አበጅቶ ለሀገሬው ሰውም ለውጭ ጎብኝም ማበረከት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረው ነበር። የገበታ ለሀገር ዋነኛ አላማ የተለያዩ ባድርሻ አካላት ውቀታቸውን ገንዘባቸውንና ጉልበታቸውን አዋጥተው ከአዲስ አበባ ሻገር በክልል ከተሞች ለቱሪስት መስህብ የሚሆን የስራ እድል የሚፈጥር የኑሮ ዘያችን የሚያዘምን የሚያሻሽል አዳዲስ ስራዎች መስራት ይቻላል። ተፈጥሮን ሳናውክ የተሰጠኑን ተፈጥሯዊ ሀብቶች ሳንረብሽ ቫልዩ አድ በማድረግ ዘመናዊ አካባቢዎችን በመፍጠር ለኛም ለሌሎች ዜጎችም መዳረሻ የሚሆኑ አካባቢዎችን የመፍጠር አላማ ነው በውስጡ ያዘው። በፕሮጀክቱ ጎንደርና ባህር ዳርን የሚያማክለው ጎርጎራ፣ በምዕራብና በደቡብ ምዕራብ ሸዋ ሁለት ሐይቆች በ10 ኪሎ ሜትር ርቀት የሚገኙበት ወንጪና የኮይሻ አካል የሆነው ሐላላኬላ ውስጣቸው እንዲመረመር በጉያቸው የያዙት የከበረ ሀብት እንዲገለጥ ተመረጡ። በ2012 ዓ.ም ምረት ነሐሴ ወር ይፋ ተደረገ። ዛሬስ ፕሮጀክቱ ይፋ ከተደረገበት ቀን የጀመረው የብዙ የሀገር ልጆች የበረታ ክንድ ሳይዝል ሸብረክ ሳይል በየሙያው ጠንክሮ ለፍጻሜው አበቃው። በገበታ ለሀገር ፕሮጀክት የታየው ፍጻሜነት ወደፊትም እንደ ሀገር ለሚጀመሩ ፕሮጀክቶች ጉልህ ማሳያ ሆኖ ይቀርባል። ሀገር በሚሰራ እጅ እንደሚገነባ ሁሉ በሚያወራው እጅ አልተፈጠረም፣ አይታነጽም፣ አይጸናም፣ አይቆይም። አገር ለማጽናት፣ አገር ለማቆየት፣ ሀገርን አስውቦ ለትውልድ ለማሸጋገር የሚሰሩ የሚተጉ እጆች ምን ማድረግ እንደሚችሉ ጎርጎራ በነበረኝ መመላለስ ውስጥ ማየት ችያለሁ። ሀገርን ለትውልድ ማነጽ፣ ሀገርን ለትውልድ መገንባት ስንመርጥና ስንፈልግ በጣም ከበድ ያሉ ውሳኔዎች መወሰን ይጠይቃል። እነዚያ ውሳኔዎች በወቅቱ ተቀባይነት ላይኖራቸው ይችላል። መስካሪው ታሪክ ፈራጁ ትውልድ ነው የሚሆነው። በገበታ ለሀገር የታየው ፍጥነት ቀጣዩ ተረካቢ ገበታ ለትውልድ ፕሮጀክት ይሆናል። በገበታ ለትውልድ ደግሞ አድማሱን በማስፋት በርካታ የኢትዮጵያ አካባቢዎች ተፈጥሮ የሰጣቸው ሀብቶች ይመረመራሉ። በብርቱ የሀገር ልጆችም ተገልጠው ለዓለም ይበረከታሉ።